ሞድን እንዴ ታይታላት ትርስ ረበና ተነሳ አንተ ትርስ ትርስ እየጠበቁ ነው ብድግ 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 ትርስ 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 እየጠበቁ ነው ትነስ አተ አረ ተነስ ልብስ ለዋብስና ኦልሬዲ ለብተሻል ዴ የማይክ ቲቪ ተጀምሯል ሰላም ጤና ይስጥልኝ ውድ የማይክ ቲቪ ተመልካቾች እንኳን ወደ ማይክ ቲቪ በሰላም መጣችሁ እያልኩም ጋብዛችሁ እኔ ሰይፉ ፋን ሰይፉ እንግዲህ ወደ ማይክ ቲቪ በሰላም መጣችሁ በነገራችን ላይ ለመላው የክርስቲና እምነት ተከታዮች እንኳን ለገና ለጥምቀት በዓል በሰላም አደረሳችሁ እላለሁ አቃለሁ ትንሽ እንደተገየው ግን ጥምቀት በዓል ባሪፉ ከቤተሰብ ጋር ምናምን ያሳለፋችሁት እንደሆነ መኝላችኋለሁ ና ወደ ፕሮግራሙ ስንገባ ማለት ነው ለዛሬ አመጣሁት ያው የናይጄሪያዎች አሉ አናይጄሪያዎች ብቻ አሉ ነገሩ ይሄኛው ከዙምባብዌ ከዛንዚባር መሰለኝ ግን ልጁን ሳይው ኢቭን የኛ ሀገር ሰው ሳይሆን አይቀርም ትንሽ ኦሮሞ ይመስላል አንተ አከምቡልቴ ሙጫ ማልታቴ አችልም አይወራም ኦሮምኛ እኔ ኦሮምኛ ትንሽ ይችላል አከምቡልቴ ዳወጡት ከኛ አኒ ሰለሞን አለሙቲ ብሎ ነበረ ድሮ ዜና የሚያነበው ሰውዬ ለማንኛውም እንግዲህ ይሄ ልጅ ግን ከምርኝ ነው ኢትዮጵያ የሆነው ሙድ የሚይዝ ነው ይመስለው ማለት ነው ግን እስኪ ምን እንደሚልና ያለን እሱ ለዛሬ የሚያየው ቪዲዮ ምንድነው ሳንቾ ፊቸሪንግ ጊሎ ካሳ አታሳዩኝ የሚለውን ዘፈን ነው ይዘፈን በጣም ነው የሚመቸኝ እስቲ ይሄን ዘፈን እንግዲህ ደግሞ አባዬ ሳይው ምን ይላል የሚለውን አንድ ላይ ምን ይሆናል እንጀምር Okay. In case you haven't noticed, guys, I took down one of my uploads. Mm-hmm. I uploaded a video recently for Abby. Mm. Unfortunately, she wasn't happy about it. So Abby like she just didn't want the video to be there. Mm. And I'm so glad that she asked me to turn it down because most of people just strike. Mm. Like, somebody's not happy with the video. And I always write into my description, if you're not happy with the video, please just email me. I'll remove the video immediately. That's what she did. And I got the email. I deleted the video, but I'm going to keep the video, so maybe one day I'll talk to her, I don't know, I'm not sure, and I'm not promising for that, but if one day she allows me like to keep the video, video I'll put it there, but video in copy the video now, I'll upload it until I got approval from her, Gomez. That was it. Там мискин ልጅ ነው ኢትዮጵያ ሀበሻ ነው ቶ ቶ ቶ ያሳድግ ነው አርጋ ሲመን ያብቀለው ሞላ አርጎ ከከንፈረታች ከስር ብቻ ከመየው እኔ ምን እናንተ ላይ አረ video, the first video I did from Ethiopia. Mm. Yeah, those are back in the days when I was starting, like, you know, with the shy guy in the camera. So, I want the video being given, I don't know about you. Stand out that you guys like the video. Wow. I got, like, 5 links for these videos requesting me in the comment section, in Instagram, everywhere, man. Mm. You just love this video. So, I'm going to do this video right now. It's a video I'm going to react to. Sancho featuring Gildo Casa. Gildo እሺ በቃ ጀምር ያባይ yeah let's check this out huh? ዋው እየዘፈ ነው እኮ ነው የሊ እኔ ያን ኢትዮጵያ እንደውም ተናግሬ ነው እሱ ግን ሳይነግራችሁ ነው እንሸውዳችሁ ይዘን ግዴ የለም አትፍራ ወንድሜ ኢትዮጵያ እንደውም እኮ ረዲ አውቀናል እሺ ሳኔና አይ Oh, that's a big carry cloud up there. I like it with you.
እየሰማችሁ ነው? እየሰማችሁ ነው? እይ ተሰደንስ በእናትህ እስኪ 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 በእናትህ ደስ ይበል እስኪ ብሪክ ብለደንስ እስኪ ብሪክ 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 እስኪ እስታ ሾልደር ይላል እይ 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 ስሜን የምትቆረጣት አባዬ ይሄ ምን ይመስላል? በጣም የሆነ እንትን እያደረገ ነው የሆነ እየበላኝ ነው ጪም የጪም ስታይል እንደማያቅቶናላ እንደማያቅቶናላ አይ ችንችን አራዳ ላራዳ መቼ ሸዋወድ ነራ አድናነሱና ገረ ነው ከኔሻ ከኔሻ ማለት ከኔሻ አቃለው የእህቶችን ለቀቅ እህቶችን ለቀቅ እሺ እንግዲህ ፓወር የሚባለው የኛ ጀለስ ይሄ ልጅ ኢትዮጵያዊ ይመስለኛል። ሳየው ግን የሆነ ኢትዮጵያዊ መስሎኛል። እናንተ የምትሉትን በሉ። ግን ያው ዘፈኑ ተመችቶታል እና በጣም በቃ ተመችቶታል። እና ነገር ችኮቻችን ላይ አላፈጠጠም እና ይሄ በጣም ለእኔ የሚያስደስት ነገር ነው። ለምን እኔ የኛ ሀገር ችኮች በሌላ ወንዶች ሲታዩ ደስ አይለኝም። ኢትዮጵያዊነት ይነሳል። ገባችሁ? አላስነካም። በቃ አልፈልግም እንዴ አልፈልግም እንዲያዩብኝሽ እና እንደዛ ማድረጉ አሪፍ ነበረ። ግን ልጁ ተመችቶኛል። እና እንግዲህ ኢትዮጵያ ሙዚቃ ይኸው እንደዚህ እየቀጠለ ነው። በጣም ይሉሉ የሌላ ሀገር ሰዎች እያዩልን ነው። እና ይሄ የሚበረታታ ነገር ነው ብያለሁ። ግን ከዚህ በኋላ እንደ አይነት ቪዲዮ የምሰራ አይመስለኝም። ከዚህ በኋላ በሌላ አይነት ቪዲዮዎች በስቶሪ ታይም እና በተለያዩ አይነት ቪዲዮዎች ወደ እናንተ መጣ ይሆናል። እነሱን ቪዲዮዎች ሚስ ማድረግ የማትፈልጉ ከሆነ እንደለመዳችሁት ሰብስክራይብ አድርጉ። ከታች ላይክ ሼር በማድረግ ይህን ቪዲዮ ከጓደኞቻችሁ ጋር ምናምን ሼር አድርጉት። እና እስቲ እዚህ ቪዲዮ ላይ ቢያንስ 300 ላይክ እሺ 300 ላይክ ለመድረስ እንሞክራለን። ስለዚህ አሁን እንሄዳችሁ ከታች ላይክ በማድረግ የፋሚሊ አባል ሁኑ። ላለው በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ፒስ።